ሚካኤል ያደታ፣ በቅድሚያ እስኪ የተወሰነ ነገር ስለ እርስዎ ይበሉ። ሚካኤል ያደታ እባላለሁ። የኢንጂነሪንግ ባለሙያ ነው ያለኝ። አፍሪካ ብዙ ሀገር ላይ ሲሰራ ነው የቆየው። ኢትዮጵያ ከሰሞኑ በተለይ ከዚህ ከወደብ አጠቃቀም ጋር በተያያዘ ከሶማሊላንድ ጋር የመግባቢያ ስምምነት ፈርማለች እና ዓለም አቀፍ አንዳንድ ጥያቄዎች እየተነሱ ነው፣ ጫጫታዎች እየተነሱ ነው እና እርስዎ እንደ አንድ ግለሰብ ኢትዮጵያ ሰጥቶ መቀበል መርህ ላይ የተፈራረመችውን ውሳኔ እንዴት አገኙት? አንድ ሀገር ወይ ህዝብ ሲያድግ እድገት በዛና በመጣ ቁጥር ምንድን ነው ፈተናዎች ይበዛሉ። ከተርኪ ከአረብ ሰው ለምኖ ኑ መሬታችን ላይ ስራ ስሩ ብሎ ይለምናሉ። ግን ኢትዮጵያ ጎረቤቷ ሀገር እባካቸው አብረን እንስራ እንደግ ስትል አይ ልትገለን ነው፣ አገሬን ልትወስድ ነው፣ ምድሪቷን ምን ልታር ልትገለብጥ ነው ብሎ ጫጫታ ማብዛት ይሄ ምን ያህል ትንሽ ያደርጋል። የምንፈራረመው ደግሞ ወረቀቱ ግልጽ ነው ሲባል አይ አብረን አንሰራም፣ እናንተ መሬታችን ልትወስዱ ነው፣ ምድራችን ልትወርሱ ነው የሚባል ነገር የሚያሳዝን ነው፣ ኮንስፓይረሲው ማለት ነው። ስለዚህ እኛ ይሄን እንደ እድገት መውሰድ ነው ያለብን እና ማንም ሀገር ሆነ ማን ከማንም ጋር እንዳትሰራ የሚያስደርግ ህግ የለም፣ ከተፈራረምክና አብረ ከሰራ ማለት ነው። ትውልድ ሀገር ኢትዮጵያ ምንም የሰው ሀገር ሄጄ ወራለሁ አላለችም። ያየሁት እንደዚህ ነው ያለችው፣ ተፈራርመን አብረን እንስራ ነው፣ አብረን እንደግ ነው። እንደው አሜሪካ ፖለቲካ ላይ ብቻ ሳይሆን ሌሎች ዓለም አቀፍ ተጽዕኖ የሚፈጥሩ ተቋማት ጭምሮችም አሉና በነዛ ውስጥ ገብቶ የኢትዮጵያን ጥቅም በማስከበር በኩል ኢትዮጵያውያን ከዚህ በኋላ ምን መስራት አለበት ብለው ያስባሉ? እርስዎ ተሞክሮ ስላለዎት። ዓለም አቀፍ ተቋማቶች ውስጥ የተሸገሸጉ ህጎች አሉ፣ እንደ ዩናይትድ ኔሽንም በለው ብዙ አይነት አለ እዛ ውስጥ ያለው። ኢቨን አፍሪካ ዩኒየን ራሱ ችግር አለ እና ይሄን ነገር ለመከላከል አንተ ወጥተህ ካላወራ ማን ያወራልሃል? ስለዚህ ብዙ ኢትዮጵያውያን አሜሪካን ትውልድ ኢትዮጵያውያን በዚህ ነገር ውስጥ ገብቶ እንግዲህ ኢትዮጵያዊ አንድ ሰው አይደለም፣ አሁን 120 ሚሊዮን ህዝብ በላይ ሆነዋል። አንተ ራስን ስትከላከል አገርን ህዝብህን ነው የምትከላከለው። ይሄን ነገር መናገር አለብን። ምንም እንኳን ልዩነት ብኖረን በዚህ ላይ ግን አንድ ሀሳብ ነው ያለን። ስለዚህ ይሄን ሀሳብ ለመከላከል ኢንተርናሽናል ተቋም ምንድን ነው የውጭ ዓለም አቀፍ ተቋሙን ውስጥ ያሉትም ኢትዮጵያውያን እዛ ውስጥም እንዲገቡ ነው እኔ የማበረታታው። ኢንተርናሽናል የውጭ ዩናይትድ ኔሽን WHO ሌሎች ውስጥ እየገቡ ሀገርን የሚያከብር ሰርቶ ሰው የሚሆን ሰው መውለድና ማሳደግ፣ ይህን አይነት ህዝብ ብትኖር በምድር ላይ አገሪቷ ሰላም ትሆናለች፣ ህዝቡም ሰላም ይሆናል። በጣም አመሰግናለሁ። በጣም አመሰግናለሁ።